የጀዋር የረሃባድ ማስ ራንደኛ ቀኑን ደፈነ ጠበቆቹ አስጊ መረጃ አውጥተዋል ከአፍሪካ ህብረት አልሲሲን ያስፈነደቀ መረጃ ተሰማ ሰላም ደምን ቆያችሁን የተወደዳችሁ የፈታ ዴሊ ቤተሰቦች ለዚህ ሰዓት የመረጃ ፍላጎታችሁ የሆኑ ዘንድ የመረጥንላችሁን ሁለት ትኩስ ርዕሰ ጉዳዮች ይዘንላችሁ ቀርበናል እስከ ፍጻሜው አብሮነታችሁን እንድታውሱን በአክብሮት እየጠየቅን ላይክ እና ኮሜንት በማድረግም ገንቢ ድጋፋችሁን እንድታደርሱን ለማስታወስ ወደድን በመቀጠል በቀጥታ ወደ ዝርዝሮቹ እናልፋለን ጀዋር የረሃብ አድማ ከጀመረ 11ኛ ቀን ሞላው ጠበቆቹ አስጊ መረጃ አውጥተዋል እናቶ ጀዋር መሐመድ በቀለ ገርባ ሐምዛ አዳንና ሸምሰዲን ጣሃ የረሃብ አድማ ማድረግ ከጀመሩ 11 ቀናት ማለፋቸውን የቤተሰብ አባላትና ጠበቆቻቸው ለቢቢሲ ተናግረዋል ካራቱ ተከሳሾች በተጨማሪ በእናቶ ጀዋር መሐመድ የክስ መዝገብ ስር የሚገኙ ተከሳሾችም የረሃብ አድማውን እንደተቀላቀሉ ከእናቶ ጀዋር መሐመድ ጠበቆች መካከል አንዱ የሆኑት አቶ ምስጋኑ ሙለታ ተናግረዋል እናቶ ጀዋር መሐመድን ትናንት ጠዋት መጎብኘታቸውን የሚያስረዱት ጠበቃው ትላንት 11ኛ ቀናቸው ነበር በጣም ተዳክመዋል ሲሉ ለቢቢሲ ተናግረዋል ያቶ በቀለ ገርባ ባለቤት ወይዘሮ ሃና ረጋሳ እናቶ በቀለ አሁንም በረሃብ አድማ ላይ እንደሚገኙ ተናግረዋል ጠበቃው አቶ ሙለታ እንዳሉት ከአራቱ ተከሳሾች በተጨማሪም የረሃብ አድማውን በእናቶ ጀዋር መሐመድ የክስ መዝገብ ስር የሚገኙት የአቶ ጀዋር መሐመድ ጠባቂዎችና የኦሮሚያ ሚዲያ ኔትወርክ ጋዜጠኛ መለሰ ድሪብሳ ከተቀላቀሉ 6 ቀናት ማለፋቸውን ጨምረው ገልጸዋል የጋዜጠኛ መለሰ ድሪብሳ ባለቤት ታደለች መርጋ ባለቤቷ የረሃብ አድማውን መቀላቀሉንና ለመጠየቅ ይዛለት የምትሄደውን ምግብ አልቀበልም እያላት መሆኑን ገልጻለች አንዳንዶቹ በሰው ድጋፍ ነው ከክፍላቸው የሚወጡት በተለይ ደግሞ ዘግይተው የረሃብ አድማውን የተቀላቀሉት በጣም ከብደዋቸዋል ሲሉ ጠበቃው አቶ ሙለታ ተናግረዋል የእናቶ ጀዋር መሐመድ ሀኪሞች ምርመራ ካደረጉላቸው በኋላ ውሃ ካልወሰዱ አንዳንድ የሰውነት አካላቸው ስራ ሊያቆም እንደሚችል ከነገሯቸው በኋላ ነው በግድ ውሃ እየወሰዱ ያሉት ምግብ የሚባል ነገር አፋቸው ጋር እየደረሰ አይደለም ሲሉ ጠበቃው ለቢቢሲ አስረድተዋል የረሃብ አድማ ለምን እናቶ ጀዋር መሐመድ የረሃብ አድማውን እያደረጉ ያሉት በፖለቲከኞች ላይ የሚደርሰውን እንግልትና እስር እነሱን ለመጠየቅና የችሎት ሂደታቸውን ለመከታተል ወደ ፍርድ ቤት በሚመጡ ሰዎች ላይ የሚፈጸም እስርና ወከባ እንዲቆም ለመጠየቅ ነው እናቶ ጀዋር መሐመድና በቀለ ገርባን ጨምሮ በርካታ ፖለቲከኞች የአርቲስት አጫሉ ሁንዴሳ ግድያን ተከትሎ ከተፈጠረው ሁከት ጋር ተያይዞ እጃቸው አለበት ተብለው ተጠርጥረው በቁጥጥር ስር መዋላቸው የሚታወስ ነው ከእናቶ ጀዋር በተጨማሪም የኦሮሞ ነጻነት ግንባር ከፍተኛ አመራሮች በተመሳሳይ የረሃብ አድማ ላይ ይገኛሉ አቶ ሚካኤል ቦረንና ከነሳ አያና ፍርድ ቤት የዋስትና መብታቸው ተከብሮ ጉዳያቸውን ከውጭ ሆነው እንዲከታተሉ ቢፈቅድላቸውም ፖሊስ እስረኞቹን አለቅም በማለቱ የረሃብ አድማ ላይ እንደሚገኙ ጠበቃቸው አቶ ቱሊ ባይሳ ለቢቢሲ ተናግረዋል የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ የረሃብ አድማው ተከሳሾችን የከፋ አደጋ ላይ እንዳይጥል የቅርብ ክትትል ማድረግ እንደሚያስፈልግ መግለጻቸውን ኮሚሽኑ ባሳለፈው አርብ ባወጣው መግለጫ አስነብቧል ለታሳሪዎች ምክንያታዊ የሆኑ ጥያቄዎች ተገቢውን አፋጣኝ ምላሽ መስጠትና የእስረኞችን ጥያቄዎች በማረሚያ ቤቱም ሆነ በፍርድ ቤቶች በአግባቡ ማስተናገድ ይገባል ስለማለታቸው በመግለጫው ላይ ሰፍሯል ለመሆኑ የረሃብ አድማ ምን ያህል ውጤታማ ነው የረሃብ አድማ በሰላማዊ መንገድ ተቃውሞ ከሚገለጽባቸው መንገዶች አንዱ ነው በተለያየ ምክንያት የረሃብ አድማ ያደረጉ ታዋቂ ግለሰቦች በታሪክ ውስጥ ስማቸው ተመዝግቧል ከአንድ የህንድ ግዛት የተባረረ ንጉሥ ወንድሙን ለማስመለስ የረሃብ አድማ ስለማድረጉ በጥንታዊ የህንድ ታሪክ መዛግብት ሰፍሯል አየርላንድ ክርስትናን ከመቀበሏ በፊት ረሃብ አንድ የህግ ስርዓቷ አካል ነበር አንድ ሰው በደል ፈጽሞ ተበዳዩ የበዳዩ ቤት በር ላይ ራሱን በረሃብ ከገደለ በዳዩ ባለዕዳ ይሆናል የረሃብ አድማ የሚያደርጉ ሰዎች ለጥያቄያቸው መልስ የሚሰጣቸው አካል ላይ የስነ ልቦና ጫና ለማሳደር ይሞክራሉ አንድ ሰው እየተራበ ነው የሚለው ዜና ህዝብ ላይ የሚፈጥረው ስሜትም ለጥያቄዎች መልስ ለማግኘት አማራጭ መንገድ ነው እንግሊዝ ውስጥ ሴቶች በምርጫ እንዲሳተፉ የሚጠይቁ የመብት ተሟጋቾች የረሃብ አድማ ያደርጉ ነበር በተለይም ማሪዮን ደሉፕ የተባለች ተሟጋች እንደ አውሮፓውያን አቆጣጠር በ1909 ባደረገችው የረሃብ አድማ ትታወቃለች እራት ምን ትበያለሽ ተብላ ስትጠየቅ ቆራጥነቴን ብላ የሰጠችው ምላሽ በታሪክ ታዋቂ ነው በረሃብ አድማ ከሚታወቁ መካከል በግንባር ቀደምትነት የሚጠቀሱት ጋንዲ ናቸው ስለ ረሃብ አድማ መጽሐፍ ያሳተሙት ፕሮፌሰር ሻርማን አብት ራሰል የፖለቲካ ጥያቄን ለማስተጋባት የረሃብ አድማ ማድረግ ተቃውሞ ቢገጥመውም በ20ኛው ክፍለ ዘመን እንደ አዲስ አንሰራርቷል
በሃያኛው ክፍለ ዘመን ፍትህን ለመጠየቅ ተመራጩ መንገድ የረሃብ አድማ ሆኗል ይላሉ ፕሮፌሰር ሻርማን። የረሃብ አድማ ሰላማዊ ተቃውሞ በሚያሰሙ እንዲሁም ነውጥ የቀላቀለ ተቃውሞ በሚያካሂዱትም ሰዎች ተተግብሯል። ውጤታማ የሆነባቸው ወቅቶች እንዳሉ ሁሉ ሳይሳካ የቀረበትም ጊዜ አለ። የረሃብ አድማ በማረሚያ ቤት። በኦክስፎርድ ዩኒቨርሲቲ የማህበረሰብ አጥኚው ማይክል ቢግስ እንደሚሉት የረሃብ አድማ ውጤት ከታየባቸው የታሪክ ሁነቶች አንዱ አይርላንዶች የእንግሊዝን አገዛዝ የተቃወሙበት ወቅት ነው። በወቅቱ አንድ ተቃዋሚ ምግብ እንዲበላ ሲገደድ ሞቷል። በረሃብ አድማው ሳቢያ የሞቱ ተቃዋሚዎችም ነበሩ። የረሃብ አድማው በፍጥነት የመንግስትን አቋም ማስለወጥ ባይችልም በህዝቡ ዘንድ ንቅናቄ መፍጠር ችሏል። በሰላማዊ ተቃውሞ የሚታወቀው ጋንዲ በሚሊዮኖች የሚቆጠሩ ህንዳውያን የሱን የተቃውሞ መንገድ መከተላቸው ከእንግሊዝ ቅኝ ግዛት እንዲላቀቁ እንዳደረገ ያምናል። የማህበረሰብ አጥኚው እንደሚሉት ማረሚያ ቤት ያሉ ሰዎች ተቃውሟቸውን መግለጽ የሚችሉት በረሃብ አድማ ነው። እስር ቤት ውስጥ ከረሃብ አድማ ውጪ መቃወሚያ መንገድ የለም። አንድ ሰው እስር ቤት ሳለ ለመኖሩም ይሁን ለመሞቱ ተጠያቂ መንግስት ነው ሲሉ ያብራራሉ። በረሃብ አድማ ተቃውሞ ከገለጹ አንዱ የሆነው ቶሚ ሜከርኒ እስረኞች ድምጻቸውን ለማሰማት የረሃብ አድማ ከማድረግ ውጪ አማራጭ እንደማይኖራቸው ያስረዳል። የረሃብ አድማ ላይ ያለ ሰው ምን ያህል ጊዜ መቆየት ይችላል ለሚለው ደግሞ የቢቢሲ ዘገባ ተከታዩን ምላሽ አስፍሯል። በአብዛኛው የረሃብ አድማ የሚያደርጉ ሰዎች ምግብ አቁመው ፈሳሽ እንደሚወስዱ ባለሙያዎች ይናገራሉ። በመጀመሪያዎቹ 3 ቀናት ሰውነት ካለው ግሉኮስ ኃይል በማግኘት ይንቀሳቀሳል። ከዚያም ኩላሊት የሰውነትን ስብ ማብላላት ወይም ኬቶሲስ እንደሚጀምር ሳይንሱ ይጠቁማል። ሰውነት ከጥቂት ቀናት በኋላ ሙሉ በሙሉ ስለሚራብ ከጡንቻ፣ የአጥንት መቅኔና ከሌሎች የሰውነት ሕዋሳት ኃይል ለማግኘት ይጣጣራል። ይህ ደረጃ ለሕይወት አስጊ ነው። ሳይንቲፊክ አሜሪካን በድረገጹ ባወጣው መረጃ መሰረት አንድ ሰው ያለ ምግብ ምን ያህል ጊዜ ይቆያል የሚለው በሰውነት ክብደት፣ በጤና ሁኔታ፣ በዘረመል መዋቅር፣ ሰውየው ወይም ሴትየዋ በሚያገኙት የፈሳሽ መጠን ይወሰናል። ጋንዲ በ74 ዓመታቸው ለ21 ቀናት የረሃብ አድማ ሲያደርጉ ውሃ ብቻ ነበር የሚቀምሱት። የብሪቲሽ ሜዲካል ጆርናል ባለሙያዎችን ጠቅሶ እንዳስነበበው በረሃብ አድማ ለ28፣ ለ36፣ ለ38 እና ለ40 ቀን የቆዩ ሰዎችም አሉ። እንደ አውሮፓውያን አቆጣጠር በ1981 እንግሊዝን ይቃወሙ የነበሩ 10 የአይርላንድ እስረኞች ከ46 እስከ 73 ቀን የረሃብ አድማ ካደረጉ በኋላ ሕይወታቸው አልፏል። በተለያየ ሁኔታ ውስጥ የረሃብ አድማ ያደረጉ ሰዎች ለተለያየ ጊዜ መቆየት እንደሚችሉ የሚጠቅሱት ባለሙያዎች በአማካይ ያስቀመጡት 21 ቀናት መቆየት እንደሚቻል ነው። በታሪክ ረጅም የተባለው የረሃብ አድማ 16 ዓመታት የወሰደ ነው። ህንዳዊቷ ኢራም ሻሚላ ለህንድ ወታደሮች ከፍተኛ ኃይል የሚሰጥ ህግ በመቃወም ለ16 ዓመታት የረሃብ አድማ አድርጋ እንደ አውሮፓውያን አቆጣጠር 2016 ላይ ነው ያቆመችው። ህንዳዊቷ ማረሚያ ቤት ሳለችና ሆስፒታል ገብታም በግዳጅ ምግብ እንድትወስድ እንደምትደረግ ተዘግቧል። ከአፍሪካ ህብረት አልሲሲን ያስፈነደቀ መረጃ ተሰማ። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ የአፍሪካ ህብረት የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ሄድ መለስ እያለ የቀጠለውን ድርድር በፍትሐዊነት እንደሚያሸማግል እምነት አለኝ ሲሉ ተደምጠዋል። ፕሬዝዳንቱ ይህን የተናገሩት በበይነ መረብ አማካይነት እየተካሄደ በሚገኘው 34ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ነው። የደቡብ አፍሪካው ፕሬዝዳንትና የቀድሞ የህብረቱ ሊቀመንበር ሲሪል ራማፎዛን በግድቡ ድርድር ላይ ስለነበራቸው ሚና ያደነቁትና ያመሰገኑት አልሲሲ አዲሱን የህብረቱ ሊቀመንበር ፊሊክስ ቼስኬዲንም እንኳን ደስ አሉት ብሏቸዋል። በጉባኤው ላይ ባስተላለፉት መልእክት ግብፅ ድርድሩ በአፍሪካዊ መንገድ እልባት እንደሚያገኝ ጽኑ እምነት አላት፣ መጨረሻውም የሦስቱንም አካላት ተጠቃሚነት ያረጋገጠ እንደሚሆን ተስፋ አደርጋለሁ ሲሉ መናገራቸውን ለአልሲሲ መንግሥት የሚወግነው አልአህራም ዘግቧል። አዲሱ የህብረቱ ሊቀመንበር ፌሊክስ ቼስኬዲ ለቀጣይ 12 ወራት ኃላፊነቱን ለመረከብ አዲስ አበባ መግባታቸው ይታወሳል። ከሰሞኑ ግድቡን አስመልክቶ መግለጫ የሰጡት የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ስለሺ በቀለ ስለ አዲሱ የህብረቱ ሊቀመንበርና የግድቡ የበላይ አደራዳሪ ፌሊክስ ቼስኬዲ ሀገር የኮንጎ ዴሞክራቲክ ሪፐብሊክ ማብራሪያ ሰጥተዋል። ሚኒስትሩ የግድቡ ድርድር ከደቡብ አፍሪካ ወደ ኮንጎ መዘዋወሩ ሊያስጨንቅ አይገባም ብለዋል። ኮንጎ የትኛውንም የተፋሰሱ አባል ሀገራት መብት ሳትጋፋ ሚዛናዊ በሆነ መንገድ ሁነቶችን ታቀላጥፋለች፣ እንደ ቀዳሚዋ ሀገር ደቡብ አፍሪካ ሁሉ ከፍተኛ ጥረት ታደርጋለች ተብሎ እንደሚጠበቅም ተናግረዋል። የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ አዲሱ ሊቀመንበር ቼስኬዲ ኃላፊነታቸውን አዲስ አበባ መጥተው ከመረከባቸው በፊት ኪንሻሳ ሄደው በግድቡ ዙሪያ መምከራቸው አይዘነጋም።
ውድ ቤተሰቦች በዚህች መሰናዶ ያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ ይያልናችሁ። ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።